ሰላም እንዴት ናችሁ? በያላችሁበት ዘነበ እባላለሁ። ዛሬ በአዲስ ሌሰን መጥቻለሁ and this is going to be for beginners. We're going to have a grammar lesson for today. ዛሬ የምናየው እንግዲህ ካልና ኮድ እንዴት እንደምንጠቀም በእንግሊዝኛ ውስጥ የምናየው። ከዛ በፊት ግን ዛሬ እንግዲህ አንድ አመት ከሁለት ወር ሊሆን ነው። በዚህ ከአንድ አመት በሁለት ወር ውስጥ እንግዲህ 500 ሰብስክራይበር ደርሰናል። ይሄ ደግሞ በጣም ደስ የሚያሰኝ ነው። የእናንተ ሰብስክራይብ ማድረግ ለዚህ ቻናል እድገትና ለኔ ብዙ ነገር ጥቅም ስላለው ሁላችሁም ሰብስክራይብ ማድረጋችሁና ቪዲዮን ላይ ኮሜንት ማድረጋችሁ እንዳትረሱ። እንግዲህ በዚህ ጊዜ ውስጥ አንድ አመት ከሁለት ወር አካባቢ እንዳልኳችሁ ብዙ ነገሮች አድርገናል። ኦልሞስት ወደ 200 የሚሆኑ ቪዲዮዎች በተለያየ አራት ሌቭሎች ቀርቦላችኋል። ቪዲዮዎቹ እንደወደዳችሁ ተስፋ አደርጋለሁ። ዛሬ እንግዲህ ቀጥታ ወደ ትምህርቱ ገባለሁ። ለጀማሪዎች ተዘጋጀ ላይ ስንነልኳችሁ ዛሬ የምናየው እንግዲህ ሞዳል ቨርቦች ነው። ካልና ኮድ ይሆናል። በምሳሌዎች እንጀምራለን። እንግዲህ ካልና ኮድ ብዙ ጊዜ የሚጠቀማቸው ኮንቨርሴሽን ላይ ሆነ ሪትን ማቴሪያል የሚጠቀማቸው ናቸው። መጀመሪያ ፕሮናንሴሽን ናቸውና ተጠቀማቸው ናቸው። እንጀምራለን። ከመጀመሪያ እንጀምራለን። Could you give me change for the ticket machine please? ብዙ ጊዜ ፕሮናንስ እናደርግ could you ነው የምንለው። ለኔቲቭ ስፒከሮች ኔቲቭ ስፒከሮች ኩጃ የሚላት could you ምትሆናለች ኩጃ give me change for the ticket machine please እንላለን ማለት ነው። ስለዚህ ኮኔክተርስ ብቻ ነው የምንጠቀመው ብዙውን ጊዜ። መልሳችን ምን ሊሆን ይችላል? I'm afraid I can't. I don't have any change. ምንም ዝርዝር ብር የለኝም ይቅርታ እያለ ነው። Can I have returned to desk please? Can I have returned to desk please? ቲኬት ቆራጩ ሰውዬ እንግዲህ አውቶቡስ መናኸሪያ ላይ ሊሆን ይችላል። ምን ብሎ ሊመልስ ይችላል? Certainly. That is 150 per place. ምናልባት በድሮ ከሆነ ነው እንጂ አሁን ላይ ወደ 1000 እየቀረበ ነው። እንግዲህ በድሮ አድርጋችሁ አስቡት ምሳሌውን። Could you take me to the station please? Could you take me to the station please? Could ya, could ya. So don't say could you, say could ya. That's how you can pronounce. And the answer might be like this. Yes, of course. What time does the train arrive? Well then, now if you're going to come to the use of this modal verbs can and could, they have two specific uses. The first specific use is you can use can I and the could I when you want to ask for something. ጥያቄዎችን ስናቀርብ ማለት ነው። የሆነ ነገር ሊሰጠን ስንፈልግ ጥያቄዎችን ስንጠይቅ ብዙ ጊዜ ይሄን ኤክስፕሬሽን እንጠቀማለን። can I or could I ሁለቱንም ቴንስ ላይ ተመርኩዛችሁ መጠቀም ትችላላችሁ። ፕሬዘንት ወይም ፓስት ነው ማለት ነው። Can I have a cup of coffee please? This ስፒከሮች ከሆነ ምን ያደርጋሉ? Can I cup of coffee please? ምክንያቱም ሁለት ይችላል መስራት ያገናኛታል ማለት ነው። Can I have a cup of coffee please? Cup of coffee please? Could I have a single to Addis please? A single to Addis ለዚህ ጋር እያሳየ ነው። አንድ ትኬት ደርሶ መልስ ሳይሆን አንድ ትኬት ፈልጋለሁ እያለ ነው ማለት ነው። አንድ ትኬት ወደ አዲስ አበባ መሄጃ ብቻ ማለት ነው። ስለዚህ እነዚህ ሁለት ኤክስፕሬሽኖች የምንጠቀመው ብዙውን ጊዜ ለምን ነው ማለት ነው? የሆነ ነገር መጠየቅ ስንፈልግ ነው የምንጠቀማቸው ማለት ነው። ቀጥታ ወደ ሁለተኛው ገብተናል። መደብደስ መፍሰጥ አይቻልም። ሁለተኛ ላይ ስንመጣ የምናገኘው ምንድነው? ለሪኳይስት እንጠቀማቸዋለን። ለሪኳይስት የምንጠቀመው ኤክስፕሬሽን ምንድነው? ካን ዩ ኩድ ዩ ነው የምንጠቀመው። ካን ዩ እና ኩድ ዩ ስንጠቀም እንግዲህ ምን ለማለት ነው? የሆነ ነገር እንዲደረግልን ስንጠይቅ የምንጠቀምበት ነው። የሆነ ነገር ሪኳይስት ስንል ማለት ነው። ለምሳሌ ካን ዩ ሄልፕ ሚ ዊዝ ማይ ቦክስ ፕሊዝ? ካን ዩ ሄልፕ ሚ ዊዝ ማይ ቦክስ ፕሊዝ? እንዲረዳኝ ሻክ ተሸክሜያለሁ፣ ከባድ ዕቃ የመስሎኛል ጊዜ ስጠይቅ ሪኳይስት እያደረኩ ነው ማለት ነው። Could you stop by the taxi rank please? Could you stop by the taxi rank please? እንደዚህ ናቸው እንግዲህ ሁለቱ ጥቅማቸው ወይም አጠቃቀማቸው ማለት ነው። ካንና ኮድ። ቀጥታ ወደ ፎርማቸው እንሄዳለን። አሁንም አብራችሁን ቆዩ፣ የትም እንዳትሄዱ። እሺ ተመልሰናል። ቀጥለን የምናየው እንግዲህ ፎርማቸውን ፎርማቸውን ስናይ እንግዲህ ከኢንቶኔሽን ጀምረን ነው የምናየው። መጀመሪያ ላይ ኮኔክሽን ታይፖች እናያለን። ቅድም እንዳልኳችሁ ይዛችሁ እንግዲህ ሁለት አይነት ለሪኩዌስት እና ለኩዌሽን የምንጠቀማቸው። እስኪ ፕራክቲስ እናድርግ ኢንቶኔሽናቸው። ብዙ ጊዜ ጥያቄዎች ስንጠይቅ በአማርኛ ሆነ ማንኛውም ቋንቋ ፎሪንግ ኢንቶኔሽን ያላቸው መጨረሻ ላይ ለምሳሌ
can I have return tickets? ይወጣልና ይወጣል ማለት ነው ኢንቶኔሽናችን። ስለዚህ ጥያቄ መሆኑን ስናወራ የምናስረዳው በኢንቶኔሽናችን ነው። ጽሁፍ ላይ ሲሆን ደግሞ ግዴታ መጨረሻ ላይ ኩዌሽን ማርክ አለ ማለት ነው። እዚህ ጋር የምታዩት እንግዲህ ቅድም እንዳየነው ዩዛቸው ላይ ፎርማቸው ካን አይ ወይም ለሁለቱንም በቴንሱ መሰረት አቀያራችሁ መጠቀም ትችላላችሁ። አቀያራችሁ ተጠቀሙ እንግዲህ እዚህ ጋር እንደምታርጉት ማለት ነው ለኩዌሽን እንጠቀሙት ማለት ጥያቄ ነው። ሁለተኛ ሲመጣ the same thing, the question form is a question, I mean the sentence type is question. Can you meet me at the station? Can you? ቅድም እንዳልኳችሁ እዚህ ጋር could you ለኔቲቭ ስፒከሮች ናቸው የሚሉት could you ይቀየራል ማለት ቶታሊ so you say could you help me with my box? Could you help me with my box? so connected speech ነው የሚጠቀመው ማለት ነው። እዚህ ጋር ፎርማችን እዚህ ጋርም ለሪኳይስት ነው። ስለዚህ ለሪኳይስት ሲሆን ጥያቄ ሴንቴንስ ታይፕ ነው የሚጠቀመው። ኢንቶኔሽኑም ሆነ አጠቃቀማችን በሴም ይሆናል ማለት ነው። ከዚህ ውጭ ግን ቤስት ምላቸውን ሶስት ነገሮች ነገሮች ፈልጋለሁ። when you ask for things usually at please በአማርኛችን እባክህ እንደዚህ እባክህ could I have return ticket please ስለዚህ ፖላይት ነው የሚያሳየው እዚህ ጋር ፕሌስ ስናስገባ next you often say here you are when we give somebody the thing they want. For instance, can I have a timetable please? So I say yes, here you are. እንግዲህ በሃይማኖትም ሆነ በሳይንሱ ግራ አይመከርም። በግራ እጃችን ምንም ነገር አንሰጥም። ፖላይት መሆናችንን የምናሳየው ጠዋት ጸለይን ስንነሳ በቀኛው ላይ የምንለው እንግዲህ ሪሊጂየስም ሆነ በሳይንሱ በቀኝ እጃችን በአክሽን እንደዚህ ነው የሚሰጠው። ስለዚህ ምንድን ነው የምንለው ማለት ነው ይሄው ማለት ይሄ ይሆናል ማለት ነው። Next time we're going to get to the next point and here we're going to have when you say yes to a request you say yes of course. በትክክል እንደማለት ነው። በትክክል For instance, can you meet me at the station please? Can you meet me at the station please? መልሳችን ምን ሊሆን ይችላል? ሁለት አማራጭ አለ። Yes of course ምን እንችላለን? ወይም ደግሞ yes no problem ምንም ችግር የለም። ምንም ችግር የለም ማለት ነው። Last but not least, when you say no to a request, you can say I'm afraid I can't. ከዛ ምንቀርማል ማለት ነው ይከተላል። ምክንያቱም ማስረዳት አለብኝ ለምን አልፈልግም እንዳልኩ ማለት ነው። ለምሳሌ could you post this for me? Post. Could you post this for me? When someone says I'm afraid I can't. I'm really busy. So we have the expression and then ምክንያቱም ምንድን ነው በጣም ቢዚ ነኝ ወይም ደግሞ የጣበበ ጊዜ ያለኝ እያለ ነው ማለት ነው። እነኚህ መሰረታዊ ፖይንቶች ናቸው፣ ጀማሪዎች ማወቅ ያለባቸው ፖይንቶች ናቸው ብዬ አስባለሁ። ከዚህ ቪዲዮ ብዙ ነገር ተማራችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት በአዲስ ቪዲዮ እስከማገኛችሁ በዛሬ ባሲያ